ሁለቱ ነው ታዘም Yeah.
ቶሚ አታታሊ ቦይ ዘያ Thank you.
Thank you.
Let's go.
ይህን ነገር አድርጉ። በዚጋ ወንዶች ነገር አድርጉ። እስከ እናቶች ወንዶቻችን እስከ እዚጋ ነገር አድርጉ። ይህኛው ስፍራ ማለት አለበት። አይሰማም፣ አይሰማም። እስኪ እልልታ ያስፈልጋል። ለእግዚአብሔር ክብር እልልታ ያስፈልጋል። ከዚጋ ተጋብሎ እስኪ ተጋብሎ ወደዛ ስፍራ ስፍራ አድርጉ። እሱ እግዚአብሔርን አመስግኑ። ለእግዚአብሔር ክብር እልልታ ስለት ለእግዚአብሔር መሰማት ሰላም ለእግዚአብሔር በሰማያት በሰላም በነፍስ መቻለሰ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ለልያራችሁ ዝህራናትን አመስግኑ። እሺ፣ በዚህ በፊት ለፊት ያላችሁ አውደ ምሕረቱን ክፍት አድርጉልን። በእግዚአብሔር ስም እንጠይቃችኋለን። አውደ ምሕረቱን ክፍት አድርጉልን። ከሰንበት ተማሪዎች በስተጀርባ አለፉ። በዚህ በአውደ ምሕረቱ ዝነት ያላችሁ ወጣቶች፣ ወንዶችም ሴቶችም ከኋላ አለፉ። እለፍ እለፍ እለፍ። ወደላ ውጡ ውጡ።
ስለት ያመጣችሁ ስለት እንግዲህ
ይሄን ነው የምንቀበለው። ያ ቤተ ክርስቲያኑ ሚላ እንጻ ቤተ ክርስቲያን እንደተጀመረ ሁላችሁም አይታችኋል። ና ለእንጻ ቤተ ክርስቲያኑ እንጻ ኮሚቴም አለ። ይሄ ደግሞ ለናም ምታመጡት ስለት ምታመጡት ግደ እናንተ ታውቃላችሁ ሁሉም ያውቃልና አሁን ስለ ሰዓት ነው ስለቱን ያመጣችሁ ተሰጣላችሁ። ይጥቁ ሰውን ያመጣችሁ ናራታ ጋራታ እግዚአብሔር ይስጥልን። የማለበ ከታመድ ነውኛል ከሻሻክ ዘው እግዚአብሔር ይስጥልን። ከበለስዩን Oh!
ቅዱሳን ከበሩ እያሸበሸቡ የሰማይ መላእክት ላይን አትሰማይ ቅዱስ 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 ይሄ Thank you.
እያሉ ነው ክብ ሰርተው በጋሞጎፋ ሀገረ ስብከት በድራሻ ወረዳ በጋርዱላ ዞን በድራሻ ወረዳ ቤተ ክህነት አርጉባ ጠናው ቅዱስ ኪዳነ ምሕረት የመጡ ናቸውና የድራሻ ብሔረሰብ ነው እየተጫወቱ ያሉትና ይህ የትንፋሽ መሳሪያ እንግዲህ ዳዊት ልበ አምላክ ዳዊት እስትንፋስ ያለ ሁሉ እግዚአብሔርን ያመስግን ባለው መሰረት እንግዲህ ለቤተ ክርስቲያን ህንጻ ማሰሪያ የአርጉባ ጠናው የቅዱስ ኪዳነ ምሕረት የምንመለከተው ህንጻው የደረሰበት ደረጃ በባነር አለ ህንጻው የደረሰበት በኋላ ያው ይታያልና ልክ ለሱ ማስጠረሻ ገቢ ማሰባሰቢያ ስራ በዚህ በገረሰ ቅዱስ ዮሐንስ ክብረ በዓል ላይ ተገኝተው ገቢን በማሰባሰብ ላይ ይገኛሉ ማለት ነው። በጣም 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 ደስ ይላል። ጥሩ አድርገን የገለጽከው ሁላችሁንም እንኳን አደረሳችሁ። ምናልባት እንኳን አደረሳችሁ ማለት የምትፈልገውና ማስተላለፍ የምትፈልገው መልእክት ካለ ድሉ ይሰጣለን ይቀጥል። እሺ፣ ማስተላለፍ የምንፈልገው መልእክት ያው አጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለመጥምቀ መለኮት ቅዱስ ዮሐንስ ክብረ በዓል በሰላም አደረሳችሁ እያልን በዚህ አጋጣሚ የእመቤታችን የቅድስት ኪዳነ ምሕረት ህንጻ ግንባታ ሁሉም ሰው በረከቱ ላይ እንድሳተፍ ጥሪያችንን በቅድስት ኪዳነ ምሕረት ስም እናስተላልፋለን። በጣም እጅግ በጣም እኔም አመሰግናለሁ። መልካም በዓል። እግዚአብሔር ይስጥልኝ። ፈንሳ ፈንሳ ሁሉ እንጋይ
ጃጅ ታበናለ Let's go.
ሰላም ወደ መንበሩ ክብር ተመልሷል ማለት
ነው ለሌላ ቦታ እየለቀቃችሁ ማለት ነው ለሌላቸው ቦታ እየለቀቃችሁ በእውነት ታላቁ ሰማይት አምና በዝናብ በወርጫ ሳልፈን ነበር ደመናው ከለለ ዛሬ አብርዶልን ፀሐይም ሳይመታን ድርድም ሳይመታን በዚህ ይህንን በመሰለ በደመና ከልሎ ውብ አድርጎ አስከብረናል ማለት ነው እልል ብላችሁ አመስግኑ ዝቅ እያላችሁ እየተባረካችሁ እየተነሳችሁ ቦታ ክፍት አድርጉ ማለት ነው ምጀጋለ መጥቶ መውሰድ ይችላል ለህንፃ 1000 ብር ለህንፃው የህንፃ ኮሚቴ ሰብሳቢዎች ካላችሁ እዚህ ቀረብ በሉ